سلام دينا سلن تملكاتو تشاتشن كا حراري تي في يساعتون زينوش زنك اربنال كا زينوش كارا يانتو عمرني باكر ميم كلي زينوش يا بلسجنا بارتي وانا صفات بيتنا كا كللنا كا تماستر عدر كرنجاف صفات بيتوش يا جاغول كالكيداني تسنية يا مكبابيا سنر تفرارمو يا جاغول كالكيدان سنر ببولتيكا كم جمباتا زرف بولتشي اسراس الدسلما كناون يتاك ادوزر زر مراغ بروتشن يا زاسلام هونو تاجل سوال بابلسجنا بارتي يا بولتيكا ناكم جمباتا زرف بهاراري كلل كان هاسي حاولت كان جمرو يولتشي اسرام مستك اركن وينن ككللنا كهولتو كتماستر عرر كرنجاف صفات بيتوشكار جمجمع سياكايدك ويسي هون بزاري ولتم بولتشي اسراس الدس ببولتكا كم جمباتا زرف يمي كان عوانو زرزر تاك بارات يازا يا جاغول كالكيدان يتسيني مكبابي سنر تفرار موال يتكايدا بميجانيا ويجيتم عراتي سلطاني مككر سنر كربو سفي ويجيت بماكهيد بولتشي اسراس الدس بجت عمت مراها قبر يا جاغول كالكيدان يغارا مكبابي سنر ككللنا كهولتو كتما استدادر كرنجاف صفات بيتوشكار تفرار موال كزيبة جماريم بمراكو يكللوشنا يا هولتو كتما استدار روش يا بوليتكا زرف يا هولت شاس رام مستك دافت عزم جمجمانا يا هولت شاس راس دستك ارزق جد كربو سافي ويجيت تكايدو بتال بارتيو بولت شاس راس دست بي بجت عمد بتاليم ينرو ودنت اللي مارغاقات اندهم يسراد دل فتر علي بمويايتنا كتا يسراك تا جاب ماسك امد بنا قولتي تناك قال تبلو يتبك قال يتكايدا بميجن يوم الرقلايم يبرزقنا بارتي وانا صفت بيت يا بوليتيكا ناقم جنباتا زرفالافي اتو زاديق ابراها مكتل زرفالافي اتو موسى احمد يا حرري كلل بلزقنا بارتي صفات بيت مكتل حلافي اتو عبد الحكيم عمرن چمرو يا هولوم كللنا يا هولتو كتما استدادروچ يا بلزقنا بارتي قرنچاف صفات بيت يا بوليتيكا ناقم جنباتا زرفالافيوچنا ليلوچ يسرا حلافيو يتگينتوال بابلسجنا بارتي يا بوليتيكا ناقم جنباتا زرف كان هاسي حاولت تسكا حامس كان ولا تشاس رامس دامت درس بحري كلل سيكايد ينبرو من ركلا يتساتفو يا هولوم كللوچنا يا هولتو كتما استدادروچ يا زرفو حلافيوچ بحري كلل يميگنيو تاريكاي بوتاوچنا يا لما تروفا سراوچن تزوارو گوبنيتوال تساتافيوچو كگوبنيتاچو بوحالا بسطو تاستايت حرر يسلام يفكر يمتشاچالنا ينگدا تقباي كتما مهونان بتكبار ماراگاگطاچون گلصوال يا رزب يتليي نو يمتشاچال ابرونت يال بزو تاريخاي قرسوچ يالوبت نا يهزب ونتا فكر نو باتقالا فكر نو بتام نو تمچن بتام يتليي نو يا رزب مرغد يمجمرا گيزه نو گين تاريخو يسماو نبر نا اون دس ميلن كتاريكو بلاي ايچه ما يته يزبون تكباينتون بزي ملكو يجيبو قداي يجاقول يمنو ما يته يجيب بطام دس بلوني حرار يو من جمراو مسمتا يو يفكر اگر بولونا كالو ياندن نتيمة چاچال اگر مونون بطاريك ما قونو اون كمت تاو بالام دمو سو اندي تشاچلو اندمنور بفكر اندمنور بطام ايرون بطام ميچونو هزبو بطام سوا كباري نو اك افي نو سن مياساي نغر نو يايوت با كللو يالو يا قرسنا يا تاريخ تبق انكبكابي انديهم يا لما تورفات انكسقاسيوچ يمي برتاتو موناچونم تناغروال اومتچي بايوت مزلت غيزتون سايلك تاريخون سايلك ياللبتن ايتشالو ينيا ودم متطبق يال اندالبتن ميتاينيال تلي تاچ ينيا يايو بمنغست براسو اقم دورو يا بازا لارسدرو ميادرسبتن منغد يدروم አይነቱ በራሱ በጣም የተለየና መበረታታት ያለበት ሁሉም ቦታ ሊሰፋ የሚገባ ጥሩ ነገር ነው የሚል ነገር ነው ያለ ጆገል ግንብ ላይ ጆገል ግንብ አምስት በሮች ያሉትና ብዙ ማብረሰብ በውስጡ ያለበት የተለያየ ሃይማኖት አቋማት ጭምር በውስጡ ያለበትን በጣም ታሪካዊ ቦታዎችን ማየት ይያለው ከዛ ውጪ አሁን እየጎበኘን ያለ ነው ሙዚየም በግሪንስ ከመማቁ ድረስ በመንግስት ደረጃ ነው ሙዚየም ያለው ግን ይሄ በግል ደረጃ ያለው ሙዚየም ነው በሙዚየሙ ደግሞ በርካታ ቅርሶች ያሉበት የሃይማኖት የኦርቶዶክስ የሙስሊም የቤርበረሰቦች አባሳ ጭምር ያሉበት ሙዚየም ነው እዚህ ያየሁት ከዛ ውጪ በልማት ሩፋት የተሰሩ ከተማው ውስጥ የተሰሩ ነገሮችን አይተናል በዶሮ ወርባታ
በጣም በርከት ያለ ስራ እየተሰራ ያለ እንደሆነ በአጠቃላይ ያዩዋቸው ነገሮች እጅግ የሚበረታቱ እና እኛም ከዚህ ልምድ ወስተን ምናሰፋበት ትምርት ያገኘውበት ጉብኝት ነው ብዬ ነው ወሰርኩት። የዱሮ ንጉሶች ሁሉ እዚህ ሙዚየም ውስጥ ነው ሲኖሩ ነበሩት። ሲጠቀሙበት የነበሩ የዱሮ መሳሪያም እዚህ መገኘታቸው እና እጅግ በጣም አረክቶኛል ከተማው። በክልሉ ህዝቦች መካከል በልዩነታቸው ውስጥ አብሮነት በፍቅር በመቻቻልና በአንድነት አብሮ የመኖር ተምሳሌትነት በሌሎችም የሀገሪቱ አካባቢዎች ሊስፋፉ እንደሚገባም ነው አስተያየት ሰጪዎቹ ጨምረው የገለጹት። በጣም የተለየ ነው። ይህንኑን በእኛ አካባቢም በክልላችንም ይህን ልምድ ይህን ጥሩ ምሳሌነት አብሮነትን መቻቻልን ሙስሊም ከክርስቲያን ጋር አንዱ ብሔረሰብ ከሌላው ብሔረሰብ ጋር በፍቅር ኖርበት አካባቢ መሆኑን ነው በደንብ ያየሁትና ደስ የሚል አካባቢ ነው። የብልጽግና ፓርቲ የፖለቲካና የአቅም ግንባታ ዘርፍ የ2015 በጀት ዓመት እቅድ አፈጻጸምና የ2016 በጀት ዓመት እቅድ ውይይት መድረክ ከነሐሴ 22 እስከ ነሐሴ 25 2015 ድረስ በሐረሪ ክልል መካሄዱ ይታወሳል። ዘገባውን ያደረሰን ሄኖክ ግርማ ነው። በሰው ህይወትና ንብረት ላይ አስከፊ ጉዳት እየደረሰ ያለው የትራፊክ አደጋ በዘለቄታዊነት መንገድ ለመቅረፍ በቅንጅት መስራት እንደሚገባ ተጠቆመ። የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ በክልሉ ከሚገኙ ዩኒቨርሲቲ ተቋማትና ከባለድርሻ አካላት ጋር በትራፊክ አደጋ አስከፊነት ዙሪያ የውይይት መድረክ አካሂዷል። ፍቃዱ በላይ ተጨማሪ አለው። የሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ በትራፊክ አደጋ አስከፊነት ዙሪያ በክልሉ ከሚገኙ ዩኒቨርሲቲ ተቋማትና ከባለድርሻ አካላት ጋር የውይይት መድረክ አካሂዷል። በመድረኩ የተገኙት የክልሉ ትራንስፖርትና መንገድ ልማት ቢሮ ምክትል ቢሮ ኃላፊ አቶ ፈቲ ረመዳን እንደገለጹት የመድረኩ ዓላማ በዋናነት ከጊዜ ወደ ጊዜ የተባባሰ የመጣውን የትራፊክ አደጋ ለመከላከል ከባለድርሻ አካላት ጋር ምክክር በማድረግ የትኩረት አቅጣጫዎችን ለማስቀመጥ መሆኑን ገልጸዋል። ባለፈው ዓመት በክልሉ ከትራፊክ አደጋ ጋር በተያያዘ ከ32 ሰዎች በላይ ህይወት እንደተቀጠፈ በመጠቆም አደጋ ውድ የሆነውን የሰው ልጅ ህይወት ባጭር እያስቀረ እንደሚገኝም ጠቁመዋል። ያለፈው ዓመት ብቻ 32 ሰዎችን ቀብረናል። የተቆጠሩ ፖሊስ ሚያውቃቸው፣ ትራፊክ ያወቃቸው፣ ሆስፒታሎች ያወቃቸው ማለት ነው። ውድ የሰው ህይወትን የሚነጥቅ አስከፊ እየሆነ መጥቷል። በተለይ የኛ ሀገር ክልላችንንም ጨምሮ ማለት ነው። የትራፊክ አደጋ የሚያስከትለውን ውድመት ለመከላከል በቅንጅት መስራት እንደሚገባ የገለጹት ኃላፊው ስራዎችን ውጤታማ እንዲሆኑ ለማስቻል ከአሽከርካሪ ማሰልጠኛ ተቋማት፣ ከትራፊክ ቁጥጥር ባለሙያዎችና ከሚመለከታቸው ባለድርሻ አካላት ጋር በትኩረት ይሰራልን ብለዋል። የትራፊክ አደጋ ችግር የሁሉም ዜጋ ችግር በመሆኑ የትምህርት ተቋማትና ባለድርሻ አካላት በትራፊክ ደህንነት ላይ ጥናትና ምርምር የሚያደርጉትን አስተዋጽኦ ማሳደግ ማህበራዊ ኃላፊነታቸውን ሊወጡ እንደሚገባም ገልጸዋል። ስለዚህ ሴክተሩ ትብብርን ይፈልጋል፣ በጋራ መስራትን ይፈልጋል። አንተ እኔ የምንለው ሳይሆን የኛ የሚለውን ነገር በጋራ መስራት ያስፈልጋል። ስለዚህ እናንተንም ስንፈልግ የሆነ አንድ ቀን ሳይሆን በቃ ዊኒዲት ጋፖቹ አሉ፣ ተራርቀናል፣ ክፍተቶቹ አሉ። እናንተ ጋር የምርምር አቅሙ አለ፣ እኛ ጋር የህግ የማስፈጸሙ ጥረቶቹ አሉ። ስለዚህ ሁለቱን እናገናኝ፣ ለእናንተም አንድ የምርምር ማዕከል እናድርገው፣ የትምህርት ስልጠና ማዕከል እናድርገው፣ ትራንስፖርት ሲስተም ላይ የትምህርት አንድ ማዕከል አድርጉልን። በዛ ዘርፍ እኮ ብዙ የተማረ ሰው የለንም። ትራፊኮቻችን መማር መሰልጠን ይፈልጋሉ። ባለሙያዎቻችን መማር መሰልጠን ይፈልጋሉ። የዚህ የትምህርት ማዕከል ስልጠና አስ ቢዝነስ ወሰዱት፣ ይህንን የትምህርት ማዕከል ስልጠና ማዕከል አድርጉት። የምርምር ማዕከላት ናችሁ እናንተ፣ በአሰራሮች ደግፉን። እኛ ያላየናቸውን ነገሮች እዩልን፣ እስቲ አግዙ። ከአሽከርካሪ ተቋማት ጋር ያለውን ነገር በጥብቅ እየመራ ነው ያለንበት ሂደቶች አሉ። እጅግ በጣም እንዝላልነቶች፣ ክፍተቶች አሉ፣ በሰፊው እንሄድበታለን። ከትራፊክ ቁጥጥር ጋር ከፖሊስ ኮሚሽን ጋር በየሳምንቱ ማክሰኞ እየተገናኘን እየመከርን ነው። ቅድም የጠቀሳቸው ትንንሽ ለውጦችም የመጡት አብሮ በመስራት ነው። የትራንስፖርት ተቆጣጣሪዎች አሉ፣ ትራፊክ ፖሊሶች አሉ፣ እነዚህ አጋዥ ኃይሎች አሉ። እነዚህን አቀናጅቶ ኃይልን አሰባስቦ ህብረተሰባችንን ደግሞ የእኛ ደጀን የእኛ መከታ አድርገን ጥቆማዎች እንዲሰጠን በጋራ እንዲያደርግልን እየሄድንበት ያለ ነገሮች አሉ። ጭላንጭል ውጤቶች እያየን ነው፣ አጠናክረን እንቀጥላለን። እዛ ላይ በእናንተ አቅም ሊሰሩ የሚችሉ ጥናቶችን አደጋ ቅነሳ መካኒዝሞችን ይቻላል። ምክንያቱም ሰው ልጅ አእምሮ እስካለው ድረስ እውቀቶች አሉ፣ አቅሙ አላችሁ፣ ምርምሮቹ አሉ፣ እየሰራችሁ ነው። ብዙ ነገር ከዚህ በላይ እኮ ፍቱን የሆኑ ነገሮች እየመጡ ነው። እኔ የሚኬር ሜምበር ነበርኩኝ አውቃለሁ። ሚኬር ኢዝ ዘ ቤስት አይዲያ። ግን እንደ ሚኬር አይነት ትልልቅ ስራዎችን መስራት እንችላለን። ሐረር ላይ የእውቀቱ ችግር የለም። ስለዚህ አምጡልን፣ አግዙን።
የጎደለ ነገር ካለ እንሞላለን የጎደለ ነገር ካለ ሙሉ የጥናት የምርምር ማዕከል የቴክኖሎጂዎች ማዕከል መሆን እንችላለን። የመረቁ ተሳታፊዎች በበኩላቸው ከአሽከርካሪዎች ጋር በተያያዘ የሚወጡ ደንብና መመሪያዎችን ተግባራዊ ማድረግ እንደሚገባ መግለጽ፣ ከእድሜና ከትምህርት ማስረጃ ጋር በተያያዘ የሚስተዋሉ ችግሮች ላይ ጥብቅ ቁጥጥር ሊደረግ ይገባል ብለዋል። የስነ ምግባር ጉድለት የሚስተዋልባቸው አንዳንድ አሽከርካሪዎች እንዳሉ የገለጹ ተሳታፊዎቹ መሰል ችግሮችን ለመቅረፍ የክትትልና የቁጥጥር ስራው ላይ በትኩረት ሊሰራ ይገባል ብለዋል። ክራይቴሪያው 21 ዓመት በታች ከሆነ አንደኛ አይፈቀድለትም። በፊት 18 ነበር የሆነ ሰዓት 21 መሰለኝ እርግጠኛ ባልሆንም 21 ካልሞላ መንጃ ፍቃድ የዶ መውሰድ መማርም አይችልም። እንደገና የትምህርት ደረጃም ይጠይቅ ነበር 10 ምናም ድሮ በፊቱ ማለት ነው። አሁን ያቺ ነገር ክራይቴሪያው ቼኑ ብዙ ነው። ከወረዳም ይጻፍላቸዋል፣ እድሜያቸውም ያልሆነ የውሸት ይጻፍላቸዋል፣ ሄደው ይመዘገባሉ። የትምህርት ደረጃም ይሄ የ8 ያክል የ10 4G ይሰራ ነበር። በእንደዛ አይነት ምክንያት ዝም ብሎ እዛ ይሄዳሉ። እዛ ሄዶ ከተቃውሙ ላይ ወረቀቱን ሰልጥነዋል ተብሎ ሲመጡ ትራንስፖርት ቢሮ ነው የሚያጸድቅላቸው አይደል? ያቺ ነገር መዘጋ ቁጥጥር የመላላት ነገር አለባት። ለመከላከል አንድ ወገን ብቻ መሰራ ምንም አይነት እንትን የለም። ጠብ አይደለም ወይ ለትራፊኮች ብቻ አይደለም መሰሩት። ሶ ኢት ኒድስ ማልቲ ሴክተር ኮላቦሬሽን ያስፈልጋል። ማልቲ ሴክተር ስንል ኢት ሜይ ቢ ማልቲ ዲሲፕሊናሪ ቲም ሊሆን ይችላል። ሶ ከጤና ቢሮ አትሊስት ግብራይል መኖር አለበት። ከትምርትም እንደዛው አብዛኛው በኛ ሀገር ያው በትምርትና አንተና ከባቢ ስለማን ማንጠፋ ማለት ነው። and ሌላ ከመንገድ ትራንስፖርት እንደዛው what about from the police ፖሊሶቹ ያው ትራፊክም ፖሊሶች ስለሆኑ በዛ አንግል ካቨር ይደረጋል። እነዚህን አለቃናቸው የሚወጡ አሉ፣ ቦሎ ሳይዙ የሚሽከረከሩ አሉ። ሰሞኑን የተገጨቸው ልጅ በዚህ ምክንያት ነፍሱን አጣችው። በሰላም ተማሪ ናት ወጣ መንገድ ላይ ሲቆም ቦርሳ ተነጠቀች። ከዛ ቦርሳ ስትታገል ነው አይሱሲ ከኋላ መጥቶ እንግዲህ ማን ባጃጁ ቦሎውን ነቅሎ ጠፍቷል። ሉክ ይሄ እንደዚህ አይነት ኮሶች ሳይወደቀተብን ሳይሆን ያደለጠበትን ቦታ ማየት ነው። በሰውና በንብረት ላይ የሚደረሰውን የትራፊክ አደጋ በዘላቂነት ለመከላከል ሁላችንም በጋራና በመቀናጀት ልንሰራ ይገባናል ሲሉም ያላቸውን እምነት ገልጸዋል። በመድረኩም በትራፊክ ደህንነት ዙሪያ ጽሑፍ ቀርቦ ሰፊ ውይይት ያደርጉበታል። ከድሬዳዋ የሚመጣው የሐረር ውሃ በመብራት መቆራረጥና የኃይል ማስተላለፊያ መስመሮች መውደቅ ሳቢያ በተደጋጋሚ የአገልግሎት መቋረጥ እየገጠመው እንዳለ ተገለጸ። የክልሉ ውሃና ፍሳሽ ባለስልጣን መስሪያ ቤት በሰጠው መግለጫ የሐረር ውሃ ከሚመጣበት አካባቢ የኤሌክትሪክ ኃይል አስተላላፊ መስመሮች ሲወድቁ በክልሉ ተደጋጋሚ የውሃ አቅርቦት መቋረጥ እንደሚከሰት ተገልጿል። አብስራ አሰገድ በዝርዝር ታቀርባለች። ወደ ሐረሪ ክልል ከድሬዳዋ የሚመጣው የንጹህ መጠጥ ውሃ አገልግሎት በመብራት መቆራረጥ ምክንያት ለተከታታይ ቀናት የውሃ አገልግሎት መቋረጥ ችግር እንዳጋጠመው የሐረሪ ክልል ውሃና ፍሳሽ ባለስልጣን መስሪያ ቤት ቴክኒክና ኦፕሬሽን ዋና ስራ አስፈጻሚ አቶ አዲል በክሪ መሐመድ ገልጸዋል። አቶ አዲል ለሐረሪ ብዙሃን መገናኛ ኤጀንሲ በሰጡት መግለጫ በ2015 ዓ.ም የንጹህ መጠጥ ውሃ አቅርቦት አገልግሎቱ ተደጋጋሚ በሆነ የመብራት መጥፋት ችግር ምክንያት 64% ያህል የሚጠበቀውን አገልግሎት መስጠት አለመቻሉን ገልጸዋል። የሚገኘው ከድሬዳዋ አሰሊሶ በሚባለው ቦታ ነው። ሰሞኑን በ18/12/2015 ጀምሮ እስካሁን አደጋ ድረስ ያለው በመብራት ምክንያት ውሃ ማምረት አልቻለም። ከዚህ በፊትም ያው በተደጋጋሚ የዚህ መብራት ችግር የተከሰተ ህብረተሰቡ ከአንድ ወር ሁለት ወር የሆነ የውሃ ችግር ነው ያለበት። ይህንን ነገር ህብረተሰቡ እንዲያውቀው መግለጫ መስጠት አስፈላጊ ነው። ባለፈው 2015 ላይም ማምረት ከሚገባን 64% በመብራት መቋረጥ ምክንያት ነበር እና ይህንን ችግር በቀጣይ 2016 እንዳይከሰት በተደጋጋሚ ደብዳቤዎችን ስንጽፍላቸው ነበረ። በአካልም ከድሬዳዋ መብራት አገልግሎት ጋር ቶፕ ማኔጅመንቶች ጋር ተናግረን ነበርና ችግሩን ለመቅረፍ በውይይት ደረጃ ጥሩ ውይይት እንደምናደርገው ግን መሬት የሚወድ ነገር እናየው።
በዚህ ተደጋጋሚ በሆነ የመብራት መጥፋት ችግር ሳቢያ በ2015 አራት የውሃ ፓምፖች መበላሻታቸውን አንስተው በዚህም ሳቢያ በሐረር ከተማ ከፍታ ቦታ ላይ ያሉ ሰፈሮች ላይ ውሃው የመድረስ አቅም ስለሌለው ከሁለት ወር በላይ የንጹህ መጠጥ ውሃ መቋረጡን ተናግረዋል። በተደጋጋሚ መብራት መጥፋት ምክንያት ፓምፖቹ ላይ ጉዳት ይመጣል፣ ኢንሱሌሽኑ ላይ ችግር ያመጣልና በ2015 አራት ፓምፕ ተቃጥሎብናል። በዚህ ምክንያት አትሌቶ ላይ የምናመርተውን ውሃ ምርት ሐረር ሲመጣ 28-30% ብቻ ነው ሐረር የሚደርሰው ውሃው መንገድ ላይ የሚበቅ ነው ማለት ነው። ስለዚህ ሐረር ላይ ያሉት ከፍታ ቦታ ላይ ጊዮርጊስ አካባቢ፣ መብራት ኃይል አካባቢ የሚባለው ሐረር ላይ ማለት ነው ኦልሞስት አሁን ከሁለት ወር በላይ ውሃ አላገኙም። እነሱ ከፍታ ቦታ ላይ ስለሆነ ለእነሱ ቧንቧ ውሃ እንዲያገኙ መስመር ብንዘጋ አቅም ስለማይኖረው ውሃው በቂ ውሃ ስለማይመጣ ሲቋረጥ ማለት ነው ለእነሱ ደግሞ መስመሩን ስንዘጋ ወደ ኋላ ነው የሚመለሰው፣ ወደ አለማያ ወደ አወዳይ መስመር ላይ ያሉት ተቃቢ ናቸው ብሎት ነሱ። በተጨማሪም ችግሩን ለመፍታት ከድሬዳዋ መብራት ኃይል ጋር የውይይት መድረክ በማዘጋጀት እየደረሱ ያሉ ችግሮችን ቢያነሱም እስካሁን ድረስ ምንም አይነት መፍትሄ እያገኙ አለመሆኑን የሐረሪ ክልል ዋና ፈሳሽ ቴክኒክና ኦፕሬሽን ዋና ስራ ኃላፊ አቶ አዲል በክሪ መሐመድ ተናግረዋል። የድሬዳዋ አስተዳደር ለኤሌክትሪክ አገልግሎት ስራ አስፈጻሚ ተወካይ አቶ ወንደሰን ዘመድኩን የተከሰተውን የመብራት ኃይል መቆራረጥ ችግሩን በማመን ንፋስ የቀላቀለ ዝናብ ነሐሴ 19 2015 በመዝነቡ 8 ያህል የመብራት ፖሎች በመውደቃቸው ምክንያት የመብራት ኃይል ማጠርና መጥፋት ምክንያት ወደ ሐረር የሚመጣው ውሃ መቋረጡን ተናግረዋል። በዚህ በአለፉት ሳምንታት በተለይ በ19 ረታር እንደ ድሬዳዋ አስተዳደር ኤሌክትሪክ አገልግሎት በተለይ በክልሉ ሰፊ የሆነ ንፋስ የቀላቀለ ዝናብ የዘነበበት ወቅት ነበርና በከተማዋ በርካታ ቦታዎች የመስመር መውደቅ ሁኔታዎች አጋጥመውን ነበረ። አጠቃላይ እንደ ከተማ የወደቁ መስመሮችን የማንሳት ከዚህ ውስጥም እንዳልሽው የሐረር ውሃ ያሰልሶ ክላስተር እንደዚሁ የመብራት መቆራረጥ ወይንም ማጣት ችግር አጋጥሞት ነበረ። በሱ መስመር ላይ እንግዲህ በዛን ወቅት እንዳልኩሽ ሰፋ ያለ ከፍተኛ ዝናብና ንፋስ የቀላቀለ ስለጣለ ወደ 8 ምሰሶዎች የወደቁበት ሁኔታ አለ። ወደ 11 ሰዓት ለጣር ወደ 11 ሰዓት አካባቢ ነው ድርጊት የተፈጸመው። እንግዲህ ቅዳሜ እሁድንም በመጠቀም በ22 ሰኞ ዕለት 9 ሰዓት አካባቢ ኤሌክትሪክ እንዲያገኙ የማድረግ ስራ ተሰርቶ ነበር። ከዛ ባሻገር ደግሞ በዛው ዕለትም በዚሁ ሰኞ ዕለት ለሊት ላይ ደግሞ የመቋረጥ ችግር አጋጥሞት ከፍተኛ ትረስ በማድረግ ይህንን ችግር ተገኝቶ አሁን እንግዲህ ያንስ የሐረር ውሃ ሁሉም ቦታዎች ኤሌክትሪክ እያገኛሉበት ሁኔታ ነው። አክሎም ችግሩን በዘላቂነት ለመፍታት ከሐረሪ ክልል ውሃና ፍሳሽ ባለሙያዎችና አመራሮች ጋር የውይይት መድረክ በማዘጋጀት ውይይት ማድረጋቸውንና በ2016 በጀት ዓመት ችግሩን ለመፍታት እንዲሁም ብልሽቱን ለመቀነስ ማቀዳቸውን ተናግረዋል። በተለይም የሐረር ውሃ ለሚመጣበት መስመር ልዩ የኃይል ማስተላለፊያ መስመር እንደሚገጠምም ጠቁመዋል። አሁን እንግዲህ እንደዚህ የመብራት መቆራረጡን ለመቀነስ በዘላቂነትም ይህንን መፍትሄ ለመስጠት ከሐረሪ ውሃና ፍሳሽ ባለሙያዎች አመራሮችም ጋር የውይይት መድረክ ነበረን፣ ተወያይተናል። በተለይ የእነሱ መስመሮች ዴዲኬትድ ሆነው እነሱን ብቻ መመገብ የሚችሉ መስመሮችን የመዘርጋት የማጠናከር ስራዎች መሰራት እንዳለባቸው የጋራ መግባባት ፈጥረናል። እኛም እዛ ላይ እንግዲህ ጥናቶችን አድርገን ለሐረሪ ውሃና ፍሳሽ አሳውቀን እዛ ላይ በጋራ ይሄ የኃይል መቆራረጡን የምናሳጥርበትን ሁኔታ ለማመቻቸት ጥረት እያደረግን ነው። ሐረርሊም እንግዲህ የሐረር ውሃ እንደምናውቀው ሶስት ሪጅኖችን ነው ተች የሚያደርገው። ድሬዳዋ አለ፣ ኦሮሚያ አለ፣ አዴሌ ላይ እዛ ወደ ሐረሪ ነው የሚገባው እና የዚህ የመስመር ቅብብሎች ነው እንግዲህ ውሃ ለሐረሪ ክልል የሚሰጠው እና በዚህ ልክ መስራት እንዳለብን በተለይ በ2016 በጀት ዓመት አጠናክረን እዚህ ላይ ራሱን የቻለ መስመር ዴዲኬትድ የሆነ መስመር መውራቸው በዛው መልክ ፎልቱም ብልሽቱንም በቀነሰ መልኩ ለመስራት እንግዲህ ተነጋግረናል። እሱን እየሰራ
የሐረር ውሃ በሚመጣበት መስመር ኤሌክትሪክ ማስተላለፊያ መስመሩን ሲወድቁና ሲበላሹ ፈጣን ምላሽ ባለመኖሩ ሳቢያ በ2015 ብቻ ለ92 ቀናት ኤሌክትሪክ መቋረጥ ያጋጠመ ሲሆን በዚህም ያንድ ቀን የኃይል መቋረጥ ደግሞ በሐረሪ ክልል እስከ 5 ቀን የውሃ አገልግሎት እንዲቋረጥ የሚያደርግ መሆኑን ከክልሉ ዋና ፍሳሽ ባለስልጣን ያገኘነው መረጃ ያመለክታል። ተመልካቾቻችን ከሐረሪ ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዘገባዎች ሽጋገር። የሚኒስትሮች ምክር ቤት በዛሬው ዕለት በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። የሚኒስትሮች ምክር ቤት አራተኛ መደበኛ ስብሰባውን አካሂዷል። ገዛኸኝ አራጌ በዝርዝር ያቀርባል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 24ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቅድሚያ የተወያየው ከጣሊያን መንግስት ጋር በተፈረሙ 3 የብድር ስምምነቶች ላይ ነው። ብድሩ የመንግስት ልማት ተኮር እቅዶች ለመደገፍ የሚውል የ56 ሚሊዮን ዩሮ ሲሆን ከዚህም ውስጥ 10 ሚሊዮን ዩሮ የቡና እሴት ሰንሰለት ለማሻሻል ለተቀረጸ ፕሮጀክት ማስፈጸሚያ ይውላል። 22 ሚሊዮን ዩሮ በገጠራማ አካባቢ የሥራ ዕድል ፈጠራን በማሳደግና የአይምሮ ኢንዱስትሪ ዘርፉን ለመደገፍ የሚውል ነው። ቀሪው 24 ሚሊዮን ዩሮ በአዋሽና በዋቢ ሸበሌ ተፋሰሶች ዘላቂ የውሃ ሀብት ልማትና አስተዳደር ስርዓት ለመዘርጋት ይውላል። ምክር ቤቱም ሁሉም ብድሮች ከወለድ ነጻ መሆናቸው፣ የ16 ዓመት የችሮታ ጊዜ ያላቸውና በ30 ዓመት ተከፍለው የሚጠናቀቁ መሆኑን ከአገሪቱ የብድር ፖሊሲ ጋር እንደሚጣጣሙ በማረጋገጥ ስምምነቶቹን በሙሉ ድምጽ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በመቀጠል ምክር ቤቱ የተወያየው ከዓለም አቀፍ የልማት ማህበር ጋር በተፈረመ ሁለት የብድር ስምምነቶች ላይ ነው። የሁለቱ ስምምነቶች መጽደቅ ዝቅተኛ ገቢ ያላቸውና በገጠር የሚኖሩ የህብረተሰብ ክፍሎችን የኤሌክትሪክ ኃይል አቅርቦት ተደራሽነትን ለማሻሻል የሚውል የ250 ሚሊዮን የአሜሪካ ዶላር እንደዚሁም የሰው ሀብት ልማት ሴክተር አገልግሎቶች እንዲጠናከሩ ለመደገፍ የ50 ሚሊዮን ዶላር ብድር የሚያስገኝ ይሆናል። ምክር ቤቱ ሁለቱም የብድር ስምምነቶች ከወለድ ነጻ ሆነው ማህበሩ ብድሩን በማስተዳደር ረገድ ለሚሰጠው አገልግሎት 0.75% የአገልግሎት ክፍያ የሚከፈልባቸው የስድስት ዓመት የችሮታ ጊዜ ያላቸውና በ38 ዓመታት ተከፍሎ የሚጠናቀቁ በመሆናቸው ከአገሪቱ የብድር ፖሊሲ ጋር የተገናዘበ መሆናቸውንም በማረጋገጥ ስምምነቶቹን በሙሉ ድምጽ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲያልፉ ወስኗል። በተጨማሪም የውጭ ግንኙነትን ከማሳለጥ አንጻር የቀረቡ አጀንዳዎችንም ውይይት ተደርጎባቸዋል። ከሩሲያ ፌዴሬሽን መንግስት ጋር በወታደራዊ ቴክኒካል ትብብር ወቅት ለሚገኙ አእምሯዊ የፈጠራ ስራ ውጤቶች የጋራ ጥበቃ ለማድረግ የተፈረሙ ስምምነት ሌላ ምክር ቤቱ የተወያየበት ጉዳይ ነው። የስምምነቱ ዓላማ በሁለቱ አገራት መካከል ያለውን ወዳጅነት ለማጠናከር ያለውን ፍላጎት በድጋሚ ማረጋገጥ፣ በሁለትዮሽ ወታደራዊ ቴክኒክ ትብብር ሂደት በአእምሯዊ ንብረት ጥበቃ መስክ የተሻለ የጋራ መግባባትና ትብብር እንዲኖር ማድረግ፣ እንዲሁም በትብብር ሂደት ሊያጋጥሙ የሚችሉ የአእምሯዊ ንብረት መብት ጥሰቶችን በጋራ መከላከል ሲሆን ምክር ቤቱም ስምምነቱን የእኩልነትና የጋራ ተጠቃሚነት መርሆዎችን መሰረት በማድረግ የተፈረመ መሆኑን በማረጋገጥ በሙሉ ድምጽ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ምክር ቤቱ በአፍሪካ መድኃኒቶች ኤጀንሲ ማቋቋሚያ ስምምነት ላይ የተወያየ ሲሆን የአባል ሀገራቱ የመድኃኒት ምርት ጥራትን ማስጠበቅ፣ ሀገራችን ከመድኃኒት ምርቶች ቁጥጥር ጋር ተያይዞ እያደረገች ያለውን ጥረት በማገዝ የመድኃኒት ጥረት ተቆጣጣሪ አካላትን አቅምና ብቃት ማሳደግ፣ የሀገራችንን ባህላዊ መድኃኒቶች ከዘመናዊ የሕክምና ስርዓት ጋር ማስተሳሰር፣ እንዲሁም በአባል ሀገራት መካከል የመድኃኒት ዝውውር ቅንጅታዊ የቁጥጥር ስርዓት መዘርጋት የኤጀንሲው ዋነኛ ተግባር መሆናቸው ተመላክቷል። ምክር ቤቱም በስምምነቱ ላይ በሰፊው ተወያይቶ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ሌላው ምክር ቤቱ የተወያየበት ጉዳይ ከሊባኖስ መንግስት ጋር በስራ ስምሪት ዘርፍ ስምምነት ነው። ሀገራችን በሊባኖስ ከፍተኛ ቁጥር ያላቸው ዜጎች ያላት በመሆኑ የእነዚህ ዜጎች መብት ለማስጠበቅ ብሎም ዲፕሎማሲያዊ ግንኙነቶችን ለማጠናከር እንደሚረዳ የታመነበት ስምምነት ለምክር ቤቱ ቀርቧል። ምክር ቤቱም የስምምነቱን መፈረም በሊባኖስ በተለያዩ ስራ መስኮች ተሰማርተው ለሚገኙና ለወደፊትም በስራ ምክንያት ለሚሄዱ ኢትዮጵያውያን መብታቸውን ለማስጠበቅ የሚያስችል
የመብት ጥሰቶች በሚያጋጥሙ ጊዜ በአገሪቱ ህግ አግባብ እንዲዳኙ የሚያስችል እንዲሁም የኢትዮጵያ መንግስትም ለዜጎቹ ተገቢውን የህግ ድጋፍ ማድረግ የሚያስችለው ስምምነት መሆኑን በማረጋገጥ ግብአቶችን በማከል እንዲጸድቅ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ቀጥሎ ምክር ቤቱ የተወያየው ከደቡብ ኮሪያና ከህንድ መንግስት ጋር የዲፕሎማቲክ ፓስፖርት ለያዙ ሰዎች ቪዛ ለማስቀረት በተፈረሙ የሁለትዮሽ ስምምነቶች ላይ ነው። የዲፕሎማቲክ ፓስፖርት የያዙ የሀገሪቱ ከፍተኛ የመንግስት ባለስልጣናት ዲፕሎማቶችና ዜጎች ለስራ ጉዳይ የሚያደርጉትን እንቅስቃሴ የተሳለጠ እንዲሆን በማድረግ በተለይም ቪዛ ለማግኘት የሚያስፈልጉትን ቅድመ ሁኔታዎች በማስቀረት የጎላ ፋይዳ እንዳለው የታመነበት ስምምነት ለምክር ቤቱ ቀርቧል። ምክር ቤቱም በስምምነቱ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመጨረሻ ምክር ቤቱ ከፓኪስታን መንግስት ጋር በተፈረሙ የንግድ ስምምነቶች ላይ የተወያየ ሲሆን የስምምነቱ መጽደቅ ሀገራቱ በፖለቲካና በኢኮኖሚያዊ በንግድና ኢንቨስትመንት እንዲሁም በዲፕሎማሲ መስክ ያላቸው መልካም ግንኙነት ብሎም በዓለም አቀፍ መድረኮች የጋራ አቋማቸውን በማራመድ ረገድ ያላቸው ትብብር እንደሚጎላበት የታመነበት ስምምነት ለሚኒስትር ምክር ቤቶች ቀርቧል። ምክር ቤቱም በስምምነቱ ላይ በሰፊው ከተወያየ በኋላ ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ዜጎች የዲጂታል ክህሎታቸውን ለሰላም ግንባታ ማዋል እንደሚገባቸው የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ሁሪያሊ ገለጹ። በሌላ ዜና የኢንዱስትሪ ፓርኮች ልማትና ኮርፖሬሽን በመጪዎቹ ዓመታት ከ100 በላይ የኢንዱስትሪ ፓርኮችን ለመገንባት ማቀዱን አስታወቀ። እነዚህንና መሰል አገር አቀፍ ዘገባዎችን ሌንሽ መለስ በተከታይነት አቀርባለች። ዜጎች የዲጂታል ክህሎታቸውን ለሰላም ግንባታ ማዋል እንደሚገባቸው የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ሁሪያሊ ገለጹ። የቀድሞው ፌስቡክ የአሁኑ ሜታ ኩባንያ ያዘጋጀው የዲጂታል ክህሎትና የሰላም ግንባታ አስፈላጊነት ላይ ያተኮረ ውይይት በአዲስ አበባ ተካሂዷል። የዲጂታል ቴክኖሎጂ የዜጎችን ሕይወት በማቃለል ረገድ ከፍተኛ ሚና ቢኖረውም ግጭትን በመፍጠር በኩል ደግሞ አሉታዊ ተጽዕኖ እያሳደረ ይገኛል። ሚኒስትር ዴታ የዲጂታል ዓለሙ የፈጠረው ማህበራዊ ሚዲያ የመረጃ ምንጭ ሆኖ እያገለገለ ቢሆንም የጥላቻ ንግግርና ሁከትን በማስነሳት በሰላም ግንባታ ላይ እንቅፋት እየፈጠረ መሆኑን ተናግረዋል። መንግስት የጥላቻ ንግግርን ለማስቀረት ህግ ማውጣቱን ጠቅሰው በሐሰተኛ መጠቀሚያዎች የሚሰራጩ የጥላቻ ንግግሮችን ለማስቀረት የማህበራዊ ሚዲያ ባለቤቶች ግልጽ ፖሊሲ ሊያዘጋጁና ቁጥጥር ሊያደርጉ ይገባል ብለዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በመጪዎቹ ዓመታት ከ100 በላይ የኢንዱስትሪ ፓርኮችን ለመገንባት ማቀዱን አስታወቀ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ጽህፈት ቤት ኃላፊ አቶ ፍጹም ከተማ እንደገለጹት የኢንዱስትሪ ፓርኮች የስራ ዕድል በመፍጠር የእውቀትና የልምድ ሽግግር በማድረግ የውጭ ምንዛሬ ገቢ በማስገኘት የበኩላቸውን አስተዋጽኦ እያበረከቱ ነው። ኮርፖሬሽኑ በመጪዎቹ ዓመታት ከ100 በላይ የኢንዱስትሪ ፓርኮችን በመላ ሀገሪቱ የመገንባት እቅድ በማውጣት የኢንዱስትሪላይዜሽን ሂደቱን ለማሳለጥና ለሀገሪቱ ኢኮኖሚ አስተዋጽኦ ለማድረግ አቅዷል ብለዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ተወዳዳሪ የኢንዱስትሪ ፕሮጀክቶች አገልግሎት እንዲኖር እየሰራ ሲሆን ይህን ለማሳካትም ኮርፖሬሽኑ ከባለድርሻ አካላትና ከግል አማካሪ ድርጅቶች ጋር በትብብር ሰርቷል ነው ያሉት። ኮርፖሬሽኑ በመላ ሀገሪቱ 13 የኢንዱስትሪ ፓርኮችን በማስተዳደር ላይ እንደሚገኝ አቶ ፍጹም አስታውሰዋል። በኦሮሚያ ክልል በ2015 ዓ.ም በአረንጓዴ አሻራ መርሃ ግብር እስካሁን 4.5 ቢሊዮን ችግኞች መተከላቸውን የክልሉ ግብርና ቢሮ አስታወቀ። የኦሮሚያ ግብርና ቢሮ ምክትል ኃላፊ አቶ ኤልያስ ከድር በክልሉ በዘንድሮ አረንጓዴ አሻራ 4.5 ቢሊዮን ችግኞችን ለመትከል መታቀዱን ገልጸው እስካሁን 4.5 ቢሊዮን ችግኞች መትከል በመቻሉ እቅዱን ሙሉ በሙሉ ማሳካት መቻሉን አስታውቀዋል። ከተከሉት ውስጥ 11% የሚሆኑት የፍራፍሬና ቀራ ችግኞች ሲሆኑ ይህም የክልሉ የምግብ ዋስትናን ከማረጋገጥ ባለፈ የሚገኙ ምርቶችን ለውጭ ገበያ በማቅረብ አርሶ አደሩ ኢኮኖሚያዊ ተጠቃሚ እንደሚያደርግ አቶ ኤልያስ ተናግረዋል። የእንክብካቤና የክትትል ስራ በማስቀጠልም የደን ሽፋንን በመጨመር የአየር ንብረት ለውጥን መከላከል እንደሚያስፈልግም ተናግረዋል። የተወደዳችሁ ተመልካቾቻችን፣ ከሐረሪ ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ከቀሪ የሐረሪ ቲቪ መሰናዶች ጋር መልካም ቆይታ።